Welcome to Jumper 2. Today we'll talk about the genetics part of biology. Grade 12 biology, unit 3, genetics, and also part 4. We have seen in part 1, part 2, and part 3, we have seen the basic concepts of genetics and the Mendelian inheritance. Today also we'll talk about how can we tell if an allele is dominant or recessive. እንደምናላችሁ ተማሪዎች ሶሪ ዛሬ ደግሞ የምንነጋገረው አንድ አሌል አንድ የዘር ውርስ ቅንብር ዶሚናንት ነው ወይስ ሪሴሲቭ ነው የሚለውን ሐሳብ እንዴት መወሰን ነው ወይም መናገር እንችላለን። ለምሳሌ አንድ ጋናዊ ኦር አልስ አንድ ናይጄሪያዊ ጥቁር ናይጄሪያዊ ከፈረንሳይ ሴት ጋር ቢጋባና የሚወልዷቸው ልጆች ሁሉም ጋናዊ ቢመስሉ or else የፈረንሳይ ሴት ቢመስሉ how can we determine that an allele is dominant or recessive? ያ allele ወይም ደግሞ ያ የዘር ውርስ እንዲተላለፍ ያደረገው allele allele ማለት ፎርም ኦፍ ጂን ነው። አንድ ላይ ሲሆኑ ጥንዶቹ ጂን ብለን እንጠራቸዋለን። ለምሳሌ አፍንጫ አቀማመጥ የሚወስኑ ከሆነ አንድ ላይ ከእናትም ከአባት የመጣው ጂን ብለን እንጠራዋለን። አንዷ ብቻ ነጥብ የምናወራ ከሆነ ደግሞ allele ብለን እንጠራዋለን ማለት ነው። ስለዚህ allele እንዴት ዶሚናንት ሪሴሲቭ የሚለውን ነገር how we can determine እንዴት መወሰን እንችላለን የሚለውን ነገር ለማየት እንሞክራለን ማለት ነው። Subscribe to the channel. Since it is new channel, my performance is directly proportional to your number of likes, number of views, number of shares, and number of comments. አዲስ ቻናል ነው። ስለዚህ ሞር ትኩረት የማደርገው ብዙ እይታ ላለው ክፍል፣ ብዙ ላይክ ስላደረገው፣ ብዙ ሰብስክራይብ ላደረገው ክፍል ስለሆነ ሞር እናንተ እንድለቅ ደግሞ እናንተ ሞር ላይክ፣ ሞር ሼር፣ ሞር ሰብስክራይብ እንድታደርጉ እጠይቃችኋለሁ። Let's see the details. So sometimes information is given in genetic pedigree. አንዳንድ ጊዜ መረጃው በመልኩ ሰጠ ይችላል ማለት ነው። genetic information በgenetic pedigree. Genetic pedigree means as you see this type of form of representations of genetic inheritance. ስለዚህ አንዳንድ ጊዜ የግድ ቦርድ ላይ ጻፍ ይችላል የgenetic ኮንሴፕት በምን ጻፍ ይችላል genetic pedigree ይቀመጥ genetic pedigree ማለት በዚህ መልኩ የዘር ውርሱን ለማስተያየት ይቻላል። ለምሳሌ ፈርስት ጄነሬሽን የሚባሉ እዚህ ይኖራሉ። ፈርስት ጄነሬሽን እዚህ እንደምታዩት ይሄው ዊንዶው ፒክ የሚባለውን ባህሪ ነው የምናየው አክቹአሊ አሁን በዚህ ሰዓት እዚህ ጋር ያለን እዚህ ጋር ደግሞ ይሄው አለስ ይጋቡል ይሄው ልጅ ይወልዳሉ። እነዚህ ልጆች እንዴት ነው ዘር ውርስ የሚታለፈው ምን ያለን so the figure shows the genetic pedigree of a family over 3 generations for the traits of window peak. ይሄ ፔዲግሪ ላይ ያሳየው ምንድነው ዊንዶው ፒክ የምትባል እቺ ጋይታቸው ቪ የምትመስል ቅርጽ ጸጉር እነዚህ ሁለት ተማማች ናቸው። አንዷ ላይ የቅርጹ አቀማመጥ ልክ እንደ ቪ መቶ ይመለሳል። እዚህኛው ላይ ደግሞ የላት ሁለት ተማማች ናቸው። አንዷ ቪ ቅርጽ የጸጉር ስታይል አላት። ይሄን ዊንዶው ፒክ ብለን እንጠራዋለን። እቺኛው ደግሞ የላት። ስለዚህ the figure shows that the genetic pedigree of a family over 3 generations 3 ጀነሬሽን ትውልዶችን የጸጉር አቀማመጥ ያሳያል ነው። ፈርስት ጀነሬሽን ፓሬንት አለ እዚህ ጋር ይሄው ሰከንድ ጀነሬሽን ልጆች አሉ። ቀጥሎ እነዚህ ደግሞ ይጋቡና ሌላ ይወልዳሉ። ሰርድ ጀነሬሽን ይሰጣል ማለት ነው። ስለዚህ በዚህ መልኩ ሊቀመጥ ይችላል። so a window peak is what ምንድነው window peak? a window peak is a V-shaped point in the hairline in the center of the forehead. ግንባር መካከል ላይ የጸጉር አቀማመጥ እንደ ቪ ወደፊት መጣ ብሎ ገባ የሚል ከሆነ ነው ናስ window peak ብለን እንጠራዋለን። you may face this in your class in your friends class ያጋጥማችሁ። ለምሳሌ ባለፈው ስለ ኤርሎብ እያወራን ነበር። ኤርሎብ ስንዋለች የጆሮ የምትቀመጥባት የጆሮ ጌጥ የምትንጠለጠልባት ቦታ ኤርሎብ ነው አቀማመጧ ወይ አታሽታፍ ወይ ደግሞ ፍሪ ኤርሎብ ናት። ይሄን ክፍል ውስጥ ያትቻላችሁ ጓደኞቻችሁ ማስተያየት ብታስተያዩት አንድ አይነት አይደላችሁም። ሁላ አንዳንዶቻችሁ እዛው ልጥፍ ያለን አንዳንዶቻችሁ ደግሞ የተንጠለጠለው። ስለዚህ ዊንዶው ስፒክም ደግሞ ክፍል ውስጥ ብቻ ማለት ትችላላችሁ። ምናልባት ሊያጋጥም ይችላል ከአንዱ ቤተሰብ ተወልዶ አንዱ የሄር ስታይል ወደፊት ይመጣ ይችላል፣ ሌላኛው ደግሞ የሄር ስታይሉ ጀስት ኖርማል ሆኖ ሊያልቅ ይችላል ማለት። ስለዚህ ዊንዶው ስፒክ ስንል is nothing but a behavior or a trait that is exhibited or seen in the forehead, a V-shaped hair arrangement. So this can be elaborated on the next. So a genetic pedigree for window peak. Look in this pedigree, basic pedigree እንደምናየው the squares show, look at this one, the square shows the males. በስኩዌር የተቀመጠ የተወከለው ወንድ ነው. And also the circles represents the females and shaded symbols are affected have a widow's peak.
ሰርክልም ሆነ ስኩዌር ሼድድ ከሆነ ወይም ደግሞ ልክ እንደምታዩት ሰማያዊ ቀለም የተቀባ ከሆነ ምንድነው affected that means ምን affected ነው ስንል have a widow speak የሚባል ባህሪ ያሳያል። ልክ የዚህ አይነት ባህሪ የሚያሳይ ዝርያ ሙሉ ለማሳየት ነው ማለት ነው። ካፒታል ዲ a dominant allele for widow speak ልክ እዚህ ጋር እንደምታዩት እዚህ ጋር ካፒታል ደብሊው አለ፣ ስሞል ደብሊው አለች። እንደዚህ ሙሉ ስፒል ደብሊው ናቸው። እዚህ ጋር ሙሉ ስሞል ደብሊው ነው። እዚህ ደግሞ ካፒታል ደብሊው ስሞል ደብሊው አለ። ስለዚህ ካፒታል ደብሊው ልክ እዚህ እንደምታዩት ጀነሬሽን ላይ የሚታይ ከሆነ so window speak ወይም ልጅቱ window speak የሆነ ካራክተርስ አላት ማለት ነው። because እሷ ዶሚናንት ነው ስንል ለምሳሌ እዚህ ጋር window picked ዶሚናንት ነው ብለናል። ከነዚህ ሙሉ ልጆች ያላቸው የጂን አሬንጅመንት በቴብል ላይ ያዋለን በኋላ ላይ በፒሪዮድ ስኬር ነው ያዋለን። ይሄ ካፒታል ደብሊው ስሞል ደብሊው ጋር ኦር ካፒታል ደብሊው ስሞል ደብሊው ጋር ሲሆን ካፒታል ደብሊው ስሞል ደብሊው ነው የሚሆነው። ዛት ሚንስ ካፒታል ደብሊው ስሞል ደብሊው ማለት window speak ነው ማለት ነው። ባጭ window speak ነው። ወይራስ እቺ ስሞል ደብሊው ከዚህ ስሞል ደብሊው እቺ ደብሊው ስለተከተው ሁሉም ስሞል ደብሊው ስለሚኖራቸው ምን ይሆናሉ ማለት ነው? ስትሬት ሄል ላይ ወይ ኖ ዊዶው ስፒክ ይሆናሉ ማለት ነው። ስለዚህ ካፒታል ደብሊው የሚታይበት ቦታ ላይ ሪሲሲቭ ነው። ጀስት እዚህ ባህሪ ይታያል ማለት ነው። ወይራስ ስሞል ደብሊው ከሆነ ደግሞ ሪሲሲቭ አሌል ነው። ፎር ዘ ኖ ዊዶው ስፒክ ሪቨርስ ማለት ነው። ዊዶው ስፒክ አይኖራትም ወይም አይኖራቸው ደብሊው ካለ ማለት ስለዚህ በሆነ አጋጣሚ ልጆቹ ከአባትየው ይሄን ከእናቱ ስሞልን ቢወስድ የአባቱን ባህሪ ያሳያል ማለት ነው። ኦር ግልባጭ ብናስብ ከአባትየው ደብሊውን ዶሚናንቱን ቢወስድ ከእናቱ ደግሞ ስም ቢወስድ የእናቲቱን ባህሪ ያሳያል ማለት ነው። ሶ a horizontal line between two individuals represent a marriage horizontal line ስንል ይሄው በዚህ ነው መካከል ያለው ለምሳሌ እዚህ ወንድ አለ ብለናል አፌክተር ነው። እዚህ ታለ በሁለቱ መካከል ያለው ትስስር የሚያሳይ horizontal line እዚህኛው ላይ ይሄው horizontal line አለ እዚህም horizontal እነዚህ horizontal ላይኖች የሚወክላሉ a marriage ጋብቻ ወይም ደግሞ ልጅ እንደወለዱ ለማሳየት ይጠቅመናል ማለት ነው። vertical line shows vertical line ደግሞ ስንል ከዚህ ተነስቶ ድረስ የሚመጣ አንድ ላይን አለ ከዚህ ድረስ የሚመጣ አለ ከዚህ ተነስቶ ወደዚህ የሚመጣ አለ። ይሄው እነዚህ የሚመጡ vertical ላይኖች እዚህም ጋር vertical ላይኖች አሉ። vertical line show parents childrenዎች የልጆቹን ያሳያል ማለት ነው። እንደዚህ ይሄ ከዚህ ጋር ከመጣ እነዚህ ወለዱ ማለት ነው። ይሄ እነዚህ ወለዱ ማለት ነው። በዚህ መልኩ አንደርስታንድ ታውቃላችሁ ማለት ነው። ሌትስ ጎ so let's talk about look at this the sisters in the third generation, first generation here, second generation here, third generation here. Look, both of their parents are here is the male which is square and affected but what have you seen the heterozygous, that means one dominant allele here and this one recessive allele here, and also the female it is affected because there is dominant allele widow speak and also small w that's the recessive allele. So what happens if they born children's look, if this w merges or fuses with this w it gives what w or this w merges with one it gives w the small w merges with the small w it gives what small w2. so what happened their parents both had widow speak ሁለቱም widow speak አላቸው። ይሄው እዚህ ይታያቸዋል። ይሄው እዚህ ጋር widow speak አላቸው። ሁለቱም ሄትሮዛይገስ ናቸው widow speak አላቸው። ስለዚህ ይሄ w እዚህ w ጋር ይገናኝ ካፒታል w ይሆናል። ወይራስ ይሄኛው w ደግሞ እዚህኛው w ጋር ይገናኝ ካፒታል w small w ይሆናል። or else this small w merges with capital W. So what happens their parents both widow speak ሁለቱም widow speak ናቸው because ወንዱም affected ነው ሴቷም affected ናቸው ግን ሁለቱም ማለት ያላቸው heterozygous ናቸው but one of the sister doesn't have እቺኛዋ ልጅ እንደምታዩት ሁለት ሴቶች ቢወለዱ አንዷ widow speak ይኖራታል አንዷ ደግሞ አይኖራትም straight hair ነው ያላት መደበኛ hair ነው ያላት የቺኛው widow speak ይኖራታል ነው። let's see this details in some periods scale. Look, the parents w capital W small w, look capital W small w, and also this one capital W small w, capital W small w. Assume this one is male or female, this one male or female. These are the sex cells. Look, ጸጉርን በተመለከተ ወንዱ ከሆነ ስፐርም ሴል ሊያዋጣ የሚችለው አሌሎች እነዚህ ናቸው። ሴቱ ደግሞ በዚህ ወካር ግን እናስቀምጠው የጸጉር አቀማመጥ በተመለከተ ሴቷ ልታዋጣ የምትችለው የኤክሴል ይዞ የሚመጣው የጸጉር አቀማመጥ ይሄ ዊዶው ስፒክ በተመለከተ ወይ ይዞ ይመጣ ኦር ይዞ ይመጣል ነው። እዚህ ያወራነው ሐሳብ አሁን እዚህ ጋር በፕሪንሲፕል እንመልከተው።
If the sperm cells comes with the capital W and the egg cells comes with capital W, therefore the child will have capital W and capital W. That means there is Windows pick homozygous ንጹህ Windows pick የዚህ አይነት ሄርስታይል ያለው ይወለዳል ማለት ነው። On the other hand, if this W comes, the sperm cell comes with W, and whereas the egg cell comes with small w, it gives what? A child with capital W and small w. Look, these two, this one and this one, have the same arrangement. That means capital W, small w, capital W, small w. These two are also, they have widow's peak. Widow's peak. The difference between this and this one, these are homozygous or they are pure widow's peak, whereas this one and this one are, they are heterozygous widow's peak. ሁለቱ ልዩነት ምንድነው? ይሄ widow's peak ነው። ልክ እዚህ ጋር እንደምታዩት ይሄው እዚህ ላይ ደግሞ widow's peak ነው። ልዩነቱ እነዚህ heterozygous widow's peak heterozygous in essence ምንም እንኳን የቢቀርጽ ልጅ ተታሳይም በውስጧ ምን አለባት ማለት ነው? no widow's peak ወይም ደግሞ straight hair structure አላት ማለት ነው። የዚህ አይነት ባህሪ ተደብቆ በውስጧ አለ ማለት ነው። ይሄኛው ግን ዶሚናንት ስለሆነ የዚህ ባህሪ ብቻ ልጅ ያለ ነው የምንችለው ነው። if the reverse, if the sperm cell comes with small w and the egg cell comes with also small w, the child will have an arrangement of small w and small w. That means no widow's peak, straight hairline ወይም ደግሞ widow's peak አይኖራቸውም ማለት ነው። This is the concept. You can also calculate, you can also make the periodic scale, you can also prove the relationship with the periodic scale for this case and also for this case. በዚህም ቼክ ማለት ትችላላችሁ። እነዚህ periodic scale ተጠቅማቸው ምን ያህል ፐርሰንት widow's peak አለው ያህል ደግሞ የለም ማለት ቼክ ታደርጋላችሁ። ስለዚህ የዚህ አይነት widow's peak ሁለቱም heterozygous widow's peak ወላጆች ቢጋቡ እና ልጆች ቢወልዱ ከልጆቹ መካከል 3/4ኛው ይሄ widow's peak አላቸው። ልዩነቱ ምንድነው? ስናያቸው ልጆች ሁለቱም ሶስቱም ልጆች አራጆች ቢወለዱ ለናሰ ይሄ እንደ 1 2 3 እንደ 4 ልጅ ብንቆጥራቸው ማለት ነው። የዊንዶውስ ፒክ ይሄ ልጆችን ሊያሳዩ ይችላል። ዊንዶውስ ፒክ ያሳያሉ። ከአራቱ መካከል አንዷ ግን ኖ ዊንዶውስ ፒክ ናት። ስለዚህ ስትሬት ሄር መደበኛ ጸጉር ወይም ደግሞ ለግንባር የመጣ ጸጉር አይኖራትም ማለት ነው። ይሄ ሬሽዮ ነው። ይሄ ዊንዶውስ ፒክ ነው። ይሄ ዊንዶውስ ፒክ ነው። ይሄ ልዩነቱ ምንድነው? this homozygous widow's peak ነው። ይሄ ከሁለቱም የወረሰው ካፒታል ደብሊውን ብቻ ስለሆነ ፒውር widow's peak ነው። ስለዚህ ምንም ድርድር የለውም። የጸጉር አቀማመጥ widow's peak ይሆናል። whereas እነዚህ ሁለቱ ደግሞ they are heterozygous widow's peak ናቸው። ለምሳሌ እንበልና የዚህ አይነት ተደገመ ማለት ነው። ባጭሩ የዚህ አይነት ተደገመብን ማለት ነው። እነዚህ አሁን መልሶ ደግሞ ያሰው ጋር ይሄም አጋጣሚ የዚህ አይነት ጸጉር ስታይል ያላትና ሚስትና የዚህ አይነት ጸጉር ስታይል ያለው ባሲጋቡ ይሄን አሬንጅ መልሶ የተጣናል ነው። ስለዚህ ዊንዶውስ ፒክ ይሄን የመሰለ ኮንሴፕት አለው ነው። ኮንሴፕት ዊንዶውስ ፒክ ምንድነው ነው? ዊንዶውስ ፒክ a V shape at the hairline ግንባራችን ላይ V shape የሆነ hairline ቀደም ዲያግራም እንዳሳየኋችሁ የሚኖርበት አጋጣሚ ማለት ነው። let's w represents the dominant allele። እስኪ ይሄን ሐሳብ ተጨማሪ እናብራራው ነው። let's w represents the dominant allele፣ capital W dominant allele ይወክላል ነበር። the small w represents the recessive allele. An individual with capital W or capital W with the small w genotype will have a V-shaped peak at the hairline ማለት ነው። ቅድም ይሄ ዲያግራም ላይ ለፕሪንስ እንዳየነው ነው። ካፒታል ደብሊው ሆሞዛይገስ ዊዶው ፒክስ ነው ብያቸዋለሁ። ካፒታል ደብሊው እና ስሞል ደብሊው ከሆነ ደግሞ ሄትሮዛይገስ ዊዶውስ ፒክ ነው። ምን ማለት ነው? ሄትሮዛይገስ ስንል ልጁ ላይ የምናየው ግንባሩ ላይ የምናየው ምንድነው? የቪ ሼፕ ሲቷጅ የምናየው ምንድነው? የቪ ሼፕ ቅርጽ ግንባሩ ጸጉር ይታያል። ወይስ ከሌላ ሰው የዚህ ባሪ ካለው ጋር በውስጧ ግን ምን አለ ማለት ነው? ኖ ዊዶውስ ፒክ የሆነ ዝርያ በውስጧ አሌላለች ወጪ ኖ ዊዶውስ ፒክ ናት የምትወክለው ማለት ነው። ስለዚህ ሁለቱም ይሄም ፒውር ግንባሩ ላይ ጸጉር እናይባታለን፣ ይሄም ግንባሩ ላይ ጸጉር እናይባታለን። ይሄኛው ልዩነቱ ሄትሮዛይገስ ነው። ሁለት ሄትሮ ሚንስ ዲፈረንት ማለት ነው። ሁለት አይነት ፎርም ነው ያለው። ካፒታል ደብሊው አለ፣ ስሞል ደብሊው ግን ካፒታል ደብሊው ዶሚናንት ስለሆነ የዚህ ባህሪ ብቻ ነው። ልክ እንደዚህኛው ልጅ አንድ አይነት መልካቸው ለውጥ አይኖር ቢጸባ አቀማመጣቸው ላይ ማለት ነው። ኦንሊ ስሞል ደብሊው ፕሪንሲፕል ካጋጠመ ኢንዲቪጁዋል ዊል ሃቭ a straight hairline። ስለዚህ በዊዶውስ ፒክ ትሬት ወይም ደግሞ ባህሪ ስናጠና ስሞል ደብሊው ከመጣ ብቻ ነው ስትሬት ሄር ላይ ልናይ የምንችለው ማለት ነው። to determine the probability of inheritance of widow's peak or any other dominant trait, the genotypes of the parent must be
considered ስለዚህ የትኛው ምን ሊፈጠር የሚችለው ዊንዶውስ ፒክ የትኛው ነው የሚለው ነገር የትኛው ዶሚናንት የሚለው ሐሳብ ለመወሰን ያስፈልጋል we have to understand or we have to have the information about the genotypes of the parents must be considered or recognized መታወቅ መቻል አለበት ማለት ነው let's clarify this concept in an example as you from the diagram. Let's see the details. For example, if one parent is homozygous dominant and family homozygous dominant WW ቢኖረው and the other is homozygous recessive ሌላው ደግሞ homozygous recessive ነው ለምሳሌ አንዱ ወንድ አንዱ ሴት ታስቡት የሚወልዷቸው ልጆች አንደኛው WW small w that means straight hairline ያላቸው ማለት መደበኛ ነው whereas ሌላው ደግሞ homozygous ነው ግን WW capital W in a sense widow's peak ነው ማለት ነው ስለዚህ ሁለቱ ቢጋቡ what happen ሊፈጠር ይችላል ስንል then all their offspring will be heterozygous W capital W with small w ሁሉም ልጆቻቸው heterozygous ማነው ፕሪንስ ከመሰሩለት ለዚህ ምን ይሆናል capital W capital small w ይሆናል ነው and possess a widow's peak ስለዚህ ልጆቹ ምን ይሆናሉ ማለት widow's peak ይኖራሉ ለነሱ ሁሉም ልጆች capital W ይሄ ፕሪንስ ከመሰሩት capital W እዚህ ያለን small w ይሄን ፕሪንስ ከማለት ስኬር ሰርታ መሰሩት capital W ሁሉም small w ነው capital W small w ማለት ጄኖታይፓቸው capital W እና small w ነው ማለት ሁሉም ልጆች widow's peak ያሳያሉ ልዩነቱ ምንድነው ከነዚህ የሚለየው ምንድነው ይሄ widow's peak ነው ልዩነቱ ምንድነው እነዚህ heterozygous ናቸው ማለት በውስጣቸው የስትሬት ላይን ወይም ደግሞ እቺ ሸፓ ያለ መኖር ዝርያ አሌሏ ውስጧ ተደብቃ አለች ማለት ነው The other option if both parents are heterozygous that means አባትየውም እናትየውም capital W እና small w ናቸው there is 75% chance that any one of their offspring will have widow's peak ስለዚህ የቻንስ አለ ምን ማለት ነው ሁለቱም capital W small w እናትና አባት capital W እና small w የፀጉር አሬንጅመንት ይዘው ከመጡ 75% ልጆቻቸው that means 3 ልጆቻቸው ሊሆን ይችላል ማለት ነው widow's peak ኖራቸው ማለት ነው periodic ላይ ይሄን ሐሳብ እንየውስኪ የሚመጡት አባትየው እናትየው እዚህ ያተለች ይሄው capital W small w ስለዚህ capital W number 1 look number 2 number 3 these both have a capital W this is widow's peak capital W is small w widow's peak capital W small w widow's peak these 3 out of 4 are they are widow's peaks that means in person 3/4 times 100 it gives us 75% of the children will be widow's peak on the number 4 have you seen this one on number 4 this small w fuses with or fertilizes with an egg with small w it gives what small w it is recessive and the trait or the feature exists only and only a small w merged with small w so as the children that represent at number 4 have no widow's peak or shortly it have a straight line hair structures so 75% capital W small w capital W this one number 1 and capital W small w this one number 2 and number 3 represents widow's peak whereas 25% of the children that means at number 4 it represents small w have no widow's peak in short term they have straight hairline so let's add some concepts regarding albinism there's a pigment in our skin that gives a color black to our skin most of the time in the continent Africa ብዙ ጊዜ አፍሪካ ላይ ቆዳችን ውስጥ ቆዳችን ጠቆር ያለ መልክ እንዲኖረው የሚያስችል ፒግመንት አለ known as melanin ብለን እንጠራዋለን ስለዚህ a black pigment in the skin gives a natural protection against UV radiation from the sun ይሄ ጥቁር ፒግመንት ቆዳችን ውስጥ ያለው ቆዳችን ጠቆር እንዲመልክ እንዲሰጥ የሚያደርግ ነው and also they have an advantage to protection of UV radiation ultraviolet radiation ከፀሐይ የሚነሳው UV radiationዎችን እንዲከላከል ያስችላል ነው so people with paler skins are much more likely to suffer severe sun damage ስለዚህ ገርጣ ያለ ቆዳ ያላቸው ወይም ደግሞ ጥቁር ሞስ ሲገባበት ገርጣ ያለ ወይም ደግሞ ነጣ ያለ ቆዳ ፔል ማለት ነጣ ያለ ገርጣ ያለ ቆዳ ያላቸው ሰዎች
much more likely suffer severe sun damage በቀላሉ ፀሐይ ቆዳቸውን ያጠቃቸዋል ማለት ነው። so let's see three cases how it happened albinism እንዴት ሊወረስ ይችላል እንደ ጄኔቲክስ የሚገናኘው ሐሳብ በሶስት ኮንሴፕቶች ላይ ተሞክረናል። the first in A how two carriers can produce an albino child መጀመሪያ የምናየው ሁለቱም ካሪየር ናቸው in essence ቆዳቸው መደበኛ ብላክ ከለር ነው ያለው ግን በውስጣቸው ምን አለ የአልቢኒዝም ትሬት የአልቢኒዝም ጄኔቲክ ሜካፕ አለ ማለት ነው። ስለዚህ ካሪየርስን ተሸካሚ እንደሆነ can produce an albino child. look parent genotype gives us capital A small a capital A small a that means their skin colors are normal when you see their phenotype መልካቸውን ባይናችን ስናይ ፊኖታይፕ ስንል ይሄው በአይን የሚዳሰስ ምናምን ነው አይደል ስናስተሳሳው ስኮን ፊዚካል አፒራንስ ስለሆነ ፊኖታይፓቸው ኖርማል ቆዳ ስኪል ያላቸው በውስጣቸው ግን ጂኖታይፓቸው ሲታይ ግን ጂኖታይፓቸው ሲታይ ስሞል ኤ ያላቸው ሶ ስሞል ኤ ሪፕሬዘንትስ ዘ አልቢኖ ትሬት አልቢኒዝምን የምትወክለው ስሞል ኤ ናት። ስለዚህ ሁለቱም ሄትሮዛይገስ ናቸው ግን ካሪየር ናቸው ቆዳቸው መደበኛው ሲታይ በውስጣቸው ጂናቸው ሲጠና ግን የአልቢኒዝም ተሸካሚዎች ናቸው። ፖሲብል ጋሜትስ ሴክሱሎቹን ሊያመጡ ይችላሉ ስንል ለምሳሌ አንዱ ወንድ አንዱ ሴት ብለን እናስብ ይሄ ወንድ ይሄ ሴት ብለን እናስብ ይሄ ሊያዋጣ የሚችለው ካፒታል ስሞል ኤ ሊያዋጣ ይችላል and also this one ካፒታል ስሞል ኤ ሊያዋጣ ይችላል ነው። so possible F1 genotypes ምን ሊመጣ ይችላል ጄኔታይፓቸው ስንል ጄኔታይፓቸውን ሊያመጣ ስንል if this one ይሄን በፕሮሲጀር እናንተ ብትሰሩት ካፒታል 1 ወይ ካፒታል ኤ ቱ ደግሞ ከዚህ መካከል የሚሰራው ከፕሮሲጀራቸው መካከል ሁለቱ ደግሞ ካፒታል ስሞል ናቸው አንዱ ደግሞ ስሞል ኤ ስሞል ናቸው። ፌኖታይፕ F1 3 ኖርማል ስኪን ነው ስንል ምንድናቸው ቆዳቸው ጥቁር ነው መደበኛ የዚህ አንድ ጥቁር አለ ይሄ ንጹህ ጥቁር ነው ያለው ቫይረስ እነዚህ ልጆች ግን ተሸካሚ ሆኖ ግን ቆዳቸው ሲታይ ግን ጥቁር ነው በውስጣቸው ግን የአልቢኒዝም ጂኖራል ቆዳቸው ሲታይ ግን ኖርማል ስለሆነ ሶስቱም ኖርማል አድርገንዛቸዋል ቫይረስ አንድ አልቢኖችኛው ደግሞ ስሞል ኤ ስሞል ስለሆነች አልቢኖ ይሄ የሚወለደው ልጅ ቆዳው ነጭ ሆኖ ወይም ደግሞ የአልቢኖ ኢፌክት አለበት ማለት ነው። let's see look ሁለቱ ካሪየር ናቸው ብለን ይሄ በየም አንድ ካፒታል ኤ ካፒታል ስሞል ኤ ካፒታል ኤ ስሞል ኤ ያለ ብለን እንሰብ ከዚህ ወሰድነው ነው አንዱ እንደ ኤክስ ታስቡታላችሁ አንዱ ደግሞ እንደ ስፐርም ሴል አስቡት ማለት ፈለጋችሁትን ፓርት ካፒታል ኤ ካፒታል ሲገናኝ ይሄው እዚህ ጋር አንድ ይሄ ኖርማል ነው ይሄ ካፒታል ኤ ከዚህ ጋር ሲገናኝ ካፒታል ስሞል ኤ ነው ጂኒዋ ስሞል ኤ ከዚህ ጋር ሲገናኝ ይሄው ካፒታል ስሞል ኤ ይሆናል ቦታ ቢቀየም ለውጥ የለውም በጂንስ ኮንሴፕት ስሞል ኤ ከስሞል ኤ ሲገናኝ ደግሞ ስሞል ኤ ይሆናል። ስለዚህ 1 2 3 እነዚህ ምን ናቸው ዚ አር ኖርማል ናቸው። ልዩነቱ ምንድነው ግን ጂኖታይፓቸው ሲመረመር ልዩነት አላቸው ቆዳቸው ሲታይ ግን በአይን የሚታይ የተለየ ነገር የላቸውም ሁሉም ቆዳቸው ኖርማል ብላክ ከለር ይኖራቸዋል። whereas this one small a it is an albino affect ልጁ ቆዳው ነጭ ሆነ ማለት ነው ጥቁር ልጅ የሚሆነው አፍሪካኖችና ጋናዊዎች ብቻ ልጅ ሲወለድ ግን ጀስት ፈረንጅ መስሎ ነው የሚወለደው ማለት ነው። let's add look this concept this is the concept albino do you think that is she the mother of this child ና ይሄ እዚህ ህፃን ልጅ እናት ናት ታስባላችሁ አልቢኖ ኮንሴፕት የልቅ ቆዳው እሱን ተመለከቱ ልጅ ዋግም እናስባችሁ ጀስት የፈረንጅ ዲቃላ ወይ ፈረንጅ የሚመስለው ራሱ so this is the concept of albino የሚባል እንደ ያለ ሐሳብ ነው። so የመጀመሪያው ኬዝ ምን አየን አሁን ኤ ላይ ምን አየን ሁለቱም ካሪየር ቢሆኑ ካሪየር ማለት እቺ ሴት አሁን ሉክ ተመለከቱ ውስጧ ምን አለ ማለት ነው እናቱ ናት አይደለም ቆዳው ቀለም ይሄ ፌኖታይፓ ጥቁር ነው በውስጧ ግን ምን አለ ማለት ነው ይሄ ልጅ ያስገኘ ተደብቆ የነበረ የአልቢኖ ዘር ይሄ ደግሞ በአማርኛው አልቢኖ የሚባለው ሻሽውነት ብዙዎቻችሁ ያንደ ሐሳብ አዲስ ይወርባቸዋል ሻሽውነት ይባላል። እናቲቱ ጥቁር ናት የወለደችው ልጅ ግን ነጭ ይሄ ልጅ ከየት መጣ ሲባል አባቱም የዚሁ አይነት ባህሪ በውስጡ ተደብቆ ነበር ማለት ጥቁር ነው አባትና እናት ጥቁር ሆኖ ልጅ እንደዚህ ነው። ስለዚህ በውስጡ ተደበቀ ቢያንስ አንድ ስሞል ኤ ነበር ያቺ ስሞል ኤ ከአባቱ ስሞል ኤ ያስተገናኝ ልጁ የቆዳው ቀለም የዚህ አይነት ይሆናል ማለት ነው። ስለዚህ ተደብቆ የነበረ ሪሲሲቭ የሆነ የአልቢኖ ባህሪ ነበር ማለት ነው። የመጀመሪያው ኤ ላይ ሁለቱም ሄትሮዛይገስ ቢሆኑ ዛት ምን ተሸካሚ ቢሆኑ ተሸከልክ አባቷም እንደዚህ አባቱ እንደዚህ ጥቁር ነበር ማለት ነው እናቱ እንደዚህ ጥቁር ነበር ልጁ ግን ሆነ ነጭ ስለዚህ ሁለቱም ጋር ምን ነበር ማለት ነው የአልቢኖ ትሬት ወይ ነው የአልቢኖ አሌላት በውስጣቸው ነበር ማለት ነው። ስሞል ኤ ከአባቱ ስሞል ኤ ከእናቱ ሲያገኝ ልጁ የዚህ አይነት ቆዳ እንዲኖር ሆነ። ሁለተኛው ኬዝ ነው ቢ how can albino and a normal phenotype but heterozygous might produce an albino child for a normal child ምንድነው ሌላ ሁለተኛው ደግሞ how can an albino የሆነች አልቢኖ የሆነ ሚስት ወይም ባል ሊሆን ይችላል and normal phenotype but heterozygous normal phenotype ያላት ይሄው normal phenotype but ምን
ሄትሮዛይገስ ናት ማለት ነው። በውስጡ ግን ምን አለ ማለት ነው? የተደበቀ የሻሾነት ወይም ደግሞ የአልቢኖ ባህሪ ቢኖር የዚህ አይነት ማለት ነው። ብቻ ጥቁር ናት፣ በውስጧ ግን ምን አላት ማለት ነው? የአልቢኖ አይነት ኮንሴፕት አለ። ይሄው ሁለት ሰዎች ደግሞ አንዱ ንጹህ አልቢኖ ቢሆን ልጁ የዚህ አይነት አባትየው ወይም እናትየው የዚህ አይነት ቆዳ ያላት ትልቅ ሰው ብትሆን እንደማለት ነው። ከሌላ ኖርማል ቆዳ ከሚያሳይ ሰው ጋር ቢጋባ ዋት ሃፕን ምን ሊፈጠር የሚችላል የሚለውን ለማየት ፖሲብል ጋሜቶቹ ምንድን ናቸው ሊሆኑ የሚችሉት? ፖሲብል ጋሜቶቹ ምን ሊሆኑ ይችላሉ ስንል ሴክስ ሴል ይዞ የሚመጣው ለምሳሌ ከዚህኛው በኩል ሴክስ ሴል ይዞ ሊመጣው ካፒታል ኤ ስሞል ኤ ይዞ ሊመጣ ይችላል። ወይራስ በዚህኛው በኩል ደግሞ ኤክስ ሴል ይዞ ሊመጣ የሚችለው ስሞል ኤ ብቻ ይዞ ሊመጣ ይችላል። ስለዚህ በዚህ መልኩ ሊመጣ ይችላል። ሶ if this a comes with this a ስፐርም ሴሉ ይሄን ይዞ መጥቶ ኤክስ ሴሉ ይሄን ይዞ ቢመጣ ልጁ ቆዳው በተመለከተ ይሄ ሊሆን ይችላል። ስፐርም ሴሉ ይሄን ይዞ ቢመጣና ኤክስ ሴሉ ይሄን ይዞ ቢመጣ ይሄ ይሆናል። ስፐርም ሴሉ ይሄን ይዞ ቢመጣ ኤክስ ሴሉ ደግሞ ይዞ ቢመጣ ይሄ ይሆናል። ስፐርም ሴል ይሄን ይዞ ቢመጣ ኤክስ ሴል ይሄን ይዞ ቢመጣ ነው what happens ይሄ ይሆናል። ስለዚህ out of this what can you conclude ምንድነው ልታዩ የምትችሉት ነገር? if the child that have capital A with small a capital S with small a it is normal skin color possible phenotype one normal and one albino እዚህ ጋር ሁለት ኖርማል አላቸው ሁለት አልቢኖ ሁለት ሲቃለል አንዱ ነው። ስለዚህ 50% ነው ማለት ነው። 50% አንዱ አልቢኖ ወለ እዚህ አይነት ቆዳ ያለው ትልቅ ሰው ኖርማል ቆዳ ከመጣ ከዚህ አይነት ሴት ጋር ቢጋባ በውስጧ ግን ተደበቀ ምን አላት ያልቢኖ አላት። ከልጆቻቸው መካከል 50%ቱ ኖርማል ስኪን ያሳያሉ። ከልጆቻቸው መካከል 50%ቱ ደግሞ አልቢኖ እዚህ አይነት ቀለም ያላቸው ልጆችን ያሳያሉ ማለት ነው። this is the second case. This is the third case. The third case, how an albino and homozygous normal individual would never have an albino child. ይሄ ደግሞ ሶስተኛ ኬስ እናቲቱ ወይም አባ Let's see this concept also. In this family tree, you can see that the albinism is relatively rare. ከዚህ ዲያግራም ታያላችሁ ተመልከቱ። እዚህ ጋር አሁን እዚህ ሃፍ ሸድድ የሆኑት ምን ይታያሉ? ኖርማሊ ፒግመንት ናቸው በት ካሪየር ናቸው። እስካሁን ካሪየር ናቸው አራ ነው ካፒታል እና ስሞል ያላቸው ማለት ነው። ይሄ ደግሞ ኖርማሊ ፒግመንትሪ ካሪየር ሜል ነው። ይሄው እዚህ ጋር ለምሳሌ ይሄ ሜል ነው ኖርማሊ ፒግመንት ነው ቆዳው ሲታይ ኖርማል ነው ግን ካሪየር ነው። እዚህኛው ላይ ደግሞ ይሄው ኖርማሊ ፒግመንትሪ ካሪየር ፊሜል እቺ ደግሞ ካሪየር ናቸው ግማሽ ከሆነ ግን ፊሜል እና ሰርክሏ። ስለዚህ እነዚህ ሲገናኙ መጀመሪያ ምን ሊወልዱ ይችላሉ? እነዚህ ልጆች ይወልዳሉ። ይሄንና ይሄን ይወልዳሉ። ይሄን ሲወልዱ ልክ እዚህ ምን አለ ካሪየር አለ እዚህም ካሪየር አለ። ሌላ ደግሞ እዚህ ሰርች ሴት ናት ከወንድ ካሪየር ጋር ሲጋቡ አሁን እዚህ ጋር ሴት ቢወልዱ ሴቶቹ ካሪየር ሆናሉ። ይሄ ከካሪየር ጋር ሲጋባ ይሆን 14ኛው ነጥብ ላይ ታያቸው እዚህ ጋር እዚህ 14ኛው ላይ ምን አለ ፉል የሆነ አልቢኖ ሜል አለ። እዚህ ጋር አልቢኖ ሜል አለ። አቶ ደግሞ አልቢኖ ፊሜል ይሄው እዚህ ጋር አለ ነው። ስለዚህ በዚህ መልኩ ጄኔቲክስ አሁን የሰደዋቸውን ሀሳቦች መስራት ትችላላችሁ ማለት ነው። ሶ in this family you can see that albinism is relatively rare. albinism rare ነው በጣም ብዙ ጊዜ አይከሰትም ነው because it depends on both partners carrying the recessive albino allele. ለምን ነው ሬር የሚሆነው ስንል እቺ አልቢኖ ልታመጣ የምትችለው recessive allele ያለችበት ወንድ እና አልቢኖ ሊያመጣ የሚችለው recessive allele ያለበት ወንድ ሴት ሊጋቡ የሚችሉበት እድል በጣም ከዚህ ሚሊየን ብዙ ስለሆነ እንትኑ አጋጣሚ በጣም ትንሽ ስለሆነ ብዙ ጊዜ አናየውም። ስለዚህ በኢትዮጵያ ሆነ በሌሎች ሀገሮች ላይ ይሄ እንደ ሬር ኮንሴፕት እንደውም አንዳንድ ቦታ ኢትዮጵያ ውስጥም እንደ ሆነ ነገር ሁሉ እንትን ይባላል። ለምን በጣም የሚያጋጥምበት አጋጣሚ ትንሽ ነው። ይሄን ሰው ለማግኘት ይሄን ለማግኘት ከ1 እስከ 19 ባለው ጄኔሬሽን ውስጥ ሁለት ቦታ ላይ ብቻ ሀፕን ያደርጋል። ይሄን ደግሞ ወደ ሚሊየን ሲቀይሩት በጣም ሬር ነው ሐሳቡ ይፈትቦዝ ለምን እንደምን ስንለው ሁለቱ ካሪየሮች መጋኘት መቻል አለባቸው። ይሄ ደግሞ ብዙ ጊዜ አይፈጠርም። so the chance of two carriers marrying and having children are relatively small. ስለዚህ ሁለት ካሪየሮች ተገናኝተው ጋብቻ የሚፈጽሙበት እንትን በጣም ሬር ነው። ብዙ ጊዜ አያጋጥም። ሬር ነው ስንል ብዙ ጊዜ ሀፕን ግን አወራረሱ እንደ ዊንዶው ስፒክ እና እንደ አልቢኖዝም ያው የዚህ አይነት ሐሳብ ይኖረዋል ማለት ነው። so this is a diagram that exists in your textbook. You can analyze the concept of albinism, a pedigree for albinism, normally pigmented female, normally pigmented male, an albino female here, an albino male. በዚህ መልኩ አልቢኖ ሜል ይኖራቸዋል። ይሄ አልቢኖ ሜል ነው ለምሳሌ እንበል ይሄኛው ከምን ጋር ተጋባ
ኖርማል ፒግመንትድ ፊሜል ጋር ተጋባ። ስለዚህ የተወሰኑ ልጆች ከመካከላቸው ምን ይሆናል ማለት ነው? ኖርማል ፒግመንትድ የሆኑ ልጆች ሴት ሊኖር ይችላል፣ ፊሜል ሊኖር ይችላል። ኖርማል ፒግመንትድ ሜል ሊኖር ይችላል፣ አልቢኖ ፊሜል ሊኖር ይችላል፣ አልቢኖ ፊሜል ኤንድ ኦልሶ አልቢኖ ሜል ሊኖር ይችላል ማለት ነው። ይሄን ቅድም ባሳየኋችሁ በኤቢሲ እያደረጋችሁ በጄኔቲክስ በስተሩት ሀሳቡ ምን ያህል ፐርሰንት የሚሆን ነገር ማወቅ ትችላላችሁ። በዚህ ላይ ተመርክዞ ጥያቄ ጠይቁ ትችሉ። ለምሳሌ ይሄን ያህል ሄትሮዛይገስ የነበረ ይሄን ያህል ሆሞዛይገስ የነበረ ቢገቡ ከዚህ መካከል ምን ያህል ልጅ ወይ ምን ያህል ፐርሰንት ወይ ልጆቻቸው አልቢኖ ይኖራቸው አይኖራቸው የሚለው ነገር ማብራራት ትችላላችሁ ማለት ነው። ማብራራት ትችላላችሁ። More or less, this is the end of part 4. We will meet in part 5. The hybrid cross will be continued. Don't forget to subscribe to the channel, share to your friends, and also subscribe, and also press like the videos to get more videos from me. Have a nice time. I wish the best. Bye bye.